ጻድቃን ገብረ ትንሳኤ ልጁ ታስሮ ነበረ ወይ ብሎ ሲጠይቀው ቢቢሲ ላይ አዎ ታስሮ ነበረ ተፈቶ ወደ ውጭ ሄዷል አለ። በአስር ሺዎች የሚቆጠሩ ናቸው ሲያባሯቸው ወደ ትግራይ ሲሄዱ ገብሩ አስራት እዛ ጊዜ የትግራይ ፕሬዚደንት እያለ ምንድን ነው የተባሉት መሰለ? የትግራይ ህዝብ ጠላት ሴት ታጋዮች ናቸው እንዳታስገቧቸው ነው የተባሉ። ወላጆቻቸው ሳይወዱ በግድ ህወሓትን በመፍራት ጠቅላላ ሴት ታጋዮችን አባሯቸው ቤታቸው ሳያደርሷቸው። ብዙዎቹ ለሴተኛ አዳሪነት ተዳረጉ። ብዙዎቹ ህይወታቸው ተመሰቃቀለ። ጎዳና አዳሪ ሆኑ። ብዙዎቹም እዚህ አሉ። እንግዲህ ራሱን ለስልጣን ያበቁትን ሴት ታጋዮች ነው ይሄ በጽሁፍም የቀረበ ነው። የትግራይ ህዝብ ጠላት የተባረሩ ሴት ታጋዮች ናቸው የተባሉት። ከዛ በኋላ እንግዲህ ሁልጊዜ ጠላት ይፈልግለታል ለትግራይ ህዝብ። ሌላው የሚገርመው ነገር ትግራይ ሆቴል ላይ ከአየር ኃይል የሚመጡ ፈንጂ የሚያፈነዱ ከቤተ መንግስት ከነጌታቸው ከነመለስ የሚታዘዙ ነበሩ። ትግራይ ሆቴል ላይ ፈንጂ አፈንድተው ኦነግ ነው ያፈነዳብህና ትግራይ ሊጨርስ ነው ኦነግ ብለው ነው ያሉት። ከኢትዮ ኤርትራ ጦርነት ጊዜ መጀመሪያ ከኤርትራ ጋር ጥሩ ግንኙነት ነበራቸው። በኋላ ደግሞ ሲጣሉ ኤርትራ ጠላት ነው። እነሱ በተጣሉ እነሱ በጥጋብ በተወጠሩ ቁጥር በየአስር ዓመቱና በየሆነ በትግራይ በመቶ ሺህ የሚቆጠር ወጣት ለእነሱ ግብር ይከፍላል ደም። አሁን እየሆነ ያለው እንግዲህ ለአራተኛ ጊዜ ይሄ ነው። ሁለተኛ እየሞተ ያለውን ብትመለከት የትግራይ ድሃ ገበሬ ልጅ ነው። በቀደም ጻድቃን ገብረ ትንሳኤ ልጁ ታስሮ ነበረ ወይ ብሎ ሲጠይቀው ቢቢሲ ላይ አዎ ታስሮ ነበረ ተፈቶ ወደ ውጭ ሄዷል አለ። ውጭ ነበር የሚኖረው አሜሪካን ሰናይ የሚባለው ልጁ። የታሰረው በማንነቱ ነው? የተፈታው በምንነቱ ነው? የታሰረው በማንነቱ ከሆነ የተፈታው በምንነቱ ነው? ሁለተኛ ለምን ልጁ ጦርነት ውስጥ አልከተተውም? የሉም የነሱ ልጆች የሉም። የሚያዋጉት የሚያስገድሉት የትግራይ ድሃ ገበሬ ልጅ ነው። አሁንም እንዳልኩ እንግዲህ ቀደም እንዳልኩት በቆሎ ቆሎ እየሰጡ እሱም ደግሞ ያልቃል። አሁን የለም ያለውም ስንዴ የለም። ምክንያቱም በአጎራባች ክልሎች በሚፈጥሩት ትንኮሳ የእርዳታ እህሎች እንዲገቡ እያደረጉ አይደለም። በጥይት በደርግ ጊዜ ጀምሮ ማለት ነው ደርግ ጠላት ነው ብለው ያን ሁሉ ልጅ አስፈጅተው እንደገና በኢትዮ ኤርትራ ጦርነት ከዛ በኋላ ደግሞ አሁን ይህ ሁሉ ወጣት እያስፈጁ እንደገና በረሃብ አሁን ደግሞ ያለው ችግር ረሃብ አለ፣ እንደገና ጦርነት አለ። ብዙ በተደራረበ ችግር ውስጥ ነው እንትን ያለው። በቀደም አቶ ዛዲግ አብርሃ መጀመሪያ የትግራይ ሕዝብ ላይ ጥይት ነው የተኮሱት፣ በትግራይ ሕዝብ ግንባር ላይ ነው ጥይት የተኮሱት እነዚህ ሰዎች ይህንን ነገር ሲያውጁ ማለት ነው። ልክ ሰሜን ሕዝብ ላይ ያንን ሲፈጽሙ ይህንን የፈጸሙት የክህደታቸውና የውሸታቸው ልክ ደግሞ ብዙ ማሳያቸዋል። ለምሳሌ ትላንትና ጌታቸው እንዳልነው የኤርትራ ስደተኞች ላይ ምንም ያደረግነው ነገር የለም። የኤርትራ ስደተኞች እኮ 20 ዓመት አብረውን ኖረዋል። 23 ዓመት የመከላከያ ሰራዊት ኖሮ የለም እንዴ? ትግራይ ውስጥ መሰረተ ልማት እየሰራ መንገድ፣ ሆስፒታል፣ ክሊኒክ፣ አንበጣ እየተከላከለ ይሄን ሊወጣ ሲል እኮ የዛሬ 3 ዓመት እግር ላይ ወድቀው አትውጣ ያለው ነው ህዝቡ። ጠላት ቢሆን በህዝቡ ላይ የሚያሉ በደል ችግርና እነሱ እንደሚሉት እየፈጸመ ቢሆን ኖሮ ውጣልን ትለዋለ እንጂ አትውጣልን አትለውም። ስለዚህ 20 ዓመት ስደተኛ አብሮ ኖረ ብሎ የመከላከያ ሰራዊትን ካደ። እነሱ እያሉ እኮ ነው የመከላከያ ሰራዊት የነበረው። ከተወሰኑ ቀናት በፊት በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁ ሁለት ድርጅቶች ህወሓትና ኦነግ ሸኔ ጥምረት መፍጠራቸውን የሚያሳይ ይፋዊ መግለጫ በውጭ መገናኛ ብዙሃን በኩል አሰራጭተዋል። የኔ ጥያቄ እነዚህ ሁለት አሸባሪ ድርጅቶች በዚህ ወቅት ጥምረት መፍጠራቸውን ይፋ ማድረግ የፈለጉበት ምክንያት ምንድን ነው? ሁለቱ ድርጅቶችስ ምን ምናምን ናቸው? ከዚህ በፊት እንግዲህ የዛሬ ዓመት የሀጫሉ ግድያን ተከትሎ ዶክተር አረጋዊ በርሄምን ብለው ነበር አንድ ኦፊሻል ስብሰባ ላይ የሸኔ አባላት መቀሌ ፕላኔት ሆቴል ውስጥ ከነ ስብሃትና ከነ ጌታቸው ጋር ይመክሩ ነበረ። በተደጋጋሚ ይህንን ጥቆማ ስንሰጥ አልተሰማንም እና እዛ የተቀነባበረ ግድያ ነው እዚህ የተፈጸመው ብለው ነበረ። እንደዚህ አይነት ትንኮሳዎች አይተህ እንደሆነ በተለያዩ አካባቢዎች እየገባ ይሄ የምትለው ሸኔ በሽብርተኝነት የተፈረጀው ቡድን በሰላማዊ ዜጎች ላይ ጥቃት ይፈጽማል። ይሄ እንዲቀጥል ይፈልጋሉ። ስለዚህ ይሄ የእነሱ ኮትኩቶ ያሳደጓቸው ስለሆኑ በፊት በስውር የነበረውን ግንኙነታቸውን ይፋ ያወጡት እንጂ ምንም አዲስ ነገር አልፈጠሩም። ግን
ሁለቱም የህዝብ ጠላቶች ናቸው፣ የትም ሊደርሱም አይችሉም። ሁለተኛ ብዙም እኔ አልገረመኝ፣ ምክንያቱም የእነሱን ትእዛዝ ነበር ሲፈጽሙ የነበሩት። በተለያዩ ክልሎች ሸኔ የምትላቸው የሚያስታጥቋቸው እነሱ ናቸው፣ በገንዘብ የሚረዷቸው እነሱ ናቸው፣ በተለያየ ቁሳቁስ እንትን የሚያደርጓቸው እነሱ ናቸው። ስለዚህ ያንን ነው ወደ እንትን ያመጡት። ግን ሁለቱም ከህዝብ እንትን ጡንቻ የሚያመልጡ አይመስለኝ፣ ምክንያቱም በኢትዮጵያ ላይ ነው ይሄ ነገር እያወጁ ያሉት። ይሄ ግልጽ ነው። ኢትዮጵያን የማጥፋት ኢትዮጵያን የማፍረስ የራሱን ኢምፓየር የመገንባት ነው። ምክንያቱም ሲያርጋቸው የነበሩ እኩይ ምግባሮች በሙሉ አሁን የገለጽካቸው ትግራይ ውስጥ የሰራውን በተለያዩ የኢትዮጵያ ክፍሎች ውስጥ ያደረገውን ጭፍጨፋ እንደገና አሁን እየፈጸመ ያለውን ድርጊት በምናይበት ጊዜ ሀገር የማፍረስ ጉዳይ ነው። የህልውና ነው። ህልውና ኢትዮጵያን እንደ ኢትዮጵያ እንዳትቆም እንዳትቀጥል የማድረግ ነው። ነገር ግን እዚህ ጋ አሁን ማየት ያለብን ይሄ ህወሓት ብቻውን ነው ወይ የሚሰራው? ከውጭ ኃይሎች ጋር በከፍተኛ ደረጃ እየተናበበ ኢትዮጵያን የማፍረስ ጉዳይ ነው ዘመቻውን የሚያከናውነው። ይሄ ደግሞ በተለይ ከሚሊተሪ ፐርስፔክቲቭ አንጻር ስናየው ከዚህ ከሃይብሪድ ዎርፌር ጋር አሁን ቅድም አሪያ ያነሳው ጥያቄ ነበር፣ አሁንም አንተ የምታነሳው ጥያቄ አለ። ይሄ የሚሊተሪ ሪሊሞ ብቻ አይደለም፣ በጣም ዳይቨርስ በሆነ መንገድ በገጸ ብዙ ዘርፉ ነው ሀገሪቷ ላይ እየዘመተ ያለው። ምክንያቱም ይሄ ምንድን ነው፣ መጀመሪያ ቁጭ ብሎ በሚያቅዱበት ጊዜ የትኛው ብሔራዊ አቅም ነው ተጋላጭ የሆነው? ቅድም እንዳልኩ ኮንሰፕቱ ላይ ፒምስ ምንለው አለ፣ ፖለቲካሉን ሚሊተሪውን ላይ ያለው ቨርነብሊቲ ወይም ተጋላጭነት። ፖለቲካል ላይ አሁን ከሆነ ጋር ያለው ፖለቲካል ክንፉ ነው ያለው ተጋላጭነት፣ እዛ ውስጥ የሚሰራው ስራ ነው፣ እኩይ ምግባር ነው። ሚሊተሪው ጋር አለ ተጋላጭነት፣ ህዝብ ጋር ያለ ተጋላጭነት አለ፣ ኢንፎርሜሽን ዎርፌር ላይ ያለ ተጋላጭነት አለ፣ ኢንፍራስትራክቸሩ ላይ ያለ። እነኚህም በጣም ሲንክሮናይዝድ አድርጎ የማስኬድ ጉዳይ ነው። ስለዚህ ለዚህም ነው ጉዳዩ የመከላከያ ጉዳይ ብቻ አይደለም፣ የመላው ህዝብ እንደ ብሔራዊ ደግሞ ማንነታችንና አቅማችን ኢፍርቱን የምናሳይበት ነው፣ በሁሉም አቅጣጫ ማለት ነው። ስለዚህ ከዚህ ጋር አያይዘን ህወሓት ኔቸሩ ሀገሬን የማፍረስ ነው፣ ማኒፌስቶ ላይ በግልጽ አስቀምጧል። የትግራይ ኢምፓየርን የመመስረት ጉዳይ ነው የሚሆነው ማለት ነው። ይሄ በጣም ቴብል ላይ ግልጽ ሆኖ የመጣ ጉዳይ ነው። አሁን እናንተ እንዳነሳችሁት የህወሓት ዋና ዓላማ ኢትዮጵያን ማፍረስ እና የዜጎቿን ማጥፋት ነው። የነሐሴ 4 በወጣው መግለጫ ላይ ሀገርን የማዳን ጥሪ ለኢትዮጵያውያን ቀርቧል። ሀገርን የሚያጠፋ ኃይል ሲኖር ኢትዮጵያውያን ሀገራቸው መጠበቅ አለባቸው። ለዛ ምን ያድርጉ? ለዚህ ጥሪስ ምን ምላሽ መስጠት አለባቸው? አርአያ፣ ሶስት ደቂቃ ሰጣቸዋለሁ። ሰዓታችን እየተጠናቀቀ ስለሆነ ከዛ በመቀጠል አበባው፣ ከዛ በመቀጠል ኮሎኔል ፕሮፌሰር እንዳለ ሁላችንም በየሙያችን ይህንን ሀገር ለማዳን በየተሰማራንበት መረባረብ መቻል አለብን። ምክንያቱም አንድ ሀገር ነው ያለን። ሁለተኛ እያንዳንዱ የህብረተሰብ ክፍል ለዚህ እየሰጠው ያለው ድጋፍ ተጠናክሮ መቀጠል አለበት። ምክንያቱም እነሱ ሁለት ሀገር አላቸው። ሁለት ሀገር አላቸው ማለት ሁለተኛ ደረብ ዜግነት ይዘው በውጭ ልጆቻቸውን በተመቻቸው ሁኔታ ያኖራሉ። ስለዚህ ይህችኛውን ሀገር እንድጠፋ ይፈልጋሉ። ከዛ በኋላ ደግሞ እዛ መኖር ነው ሁለተኛው ዓላማቸው። ስለዚህ ያለን አንድ ሀገር ስለሆነ ለዚች ሀገር ያለንን መስዋዕትነት በተሰለፍንበት የሙያ መስክ መስዋዕትነት መክፈል አለብን። ይህንን ነው የምለው እኔ። አብረህ እንድታነሳው የምፈልገው ይሄ ጥፋት ሀገርን ማጥፋት ኢትዮጵያን በሙሉ ማጥፋት ስለሆነ ትግራይና የትግራይ ህዝብን ይጨምራል። የትግራይ ህዝብ ለህልውን ነው ምን ማድረግ አለበት? በጣም ጥሩ። በቀደም ዕለት ከበርካታ ወጣቶች ጋር ስብሰባ ነበረ። እንደውም ምንድነው የደም ልገሳ የተቃውሞ ሰልፍ
መከላከያ ሰራዊቱ ጋር መከላከያ የሚፈልጉ ስማቸውን እናንተናቸውን አስፈራዋል አንድ ካውንስል ተቋቁሟል ስለዚህ በመላ አገሪቱ ባሉ የትግራይ ተወላጆች ዘንድ የተጠናከረ ይቀጥላል ትግራይም ከዚህ ከሽፍታው ቡድን መላቀቁ አይቀርም ቀጣዩ ሂደት ምን ይሆናል በሚለው ላይ ሁሉ ምክክር እየተደረገ ነው በዚህ መከተል አለበትና ጥሩ መነቃቃት ነው ያለው አባም ተነሳ መፈልገውና ማቀርበው ጥያቄ እንደዚህ አይነት የህልውና ዘመቻና ሀገራዊ ጥሪ ላይ ሙሉ ህዝብ ሀገሩን የመጠበቅ ኃላፊነት አለበት ስለዚህ ከጦርነት ስነ ልቦና እንደዚሁም ደግሞ አንድ የጦርነት አይነት የሐሰት መረጃ ማሰራጨት ወይም ደግሞ ፕሮፖጋንዳ ስለሆነ ኢትዮጵያውያን በዚህ መንገድ እንዴት ነው ለሀገራዊ ጥሪ ምላሽ መስጠት የሚችሉትና ሀገራቸውን መጠበቅ የሚችሉት እሺ አመሰግናለሁ አንድ ምሳሌ ባነሳ ጥሩ ነው ብዬ ነው ማስበው በተለይ ከዓለም ተሞክሮ አንጻር የሶሪያን ኬዝ ብናየው ጥሩ ነው ብዬ ነው ሶሪያ እንዴት ፈረሰች ሶሪያን አንድ የገጠመው ሃይብሪድ ወርፌር ነው ከዛ ውስጥ በጣም ትልቅ ሲጫወቱ የነበረው የዚህ ኢንፎርሜሽን ወርፌር ነው ልክ እንደኛው የብዙ ብሔር አገር ነች ሶሪያ በጣም የኋላ ታሪክ ያላት እና በጣም ትልቅ ኔሽን ባንድ ወቅት የዓለም የስልጣኔ ጫፍ ላይ ነበረች አገር ነች ያን የመሰለ አገር ነው የፈረሰው የፈረሰበት የውጊ አገባብ ደግሞ የዚህ ሃይብሪድ ወርፌር ነው ከፋፍለዋቸው በዚህ በኢንፎርሜሽን ወርፌር ህዝቡ የተለያየ አይነት ኢንፎርሜሽን እንዲያገኝ አድርገው ህዝቡ ከሀገር ላይ ያለውን ፒክቸር ትልቁን አምብሬላ አይኑ አንስተው ወደ ታች አርቀቀው ነው ከዛውም ሶሪያ እንድትፈርስ ያደረጉት ስለዚህ እኛ ጋር የመጣው አሁን እንደ አገር በመናየበት ጊዜ የሐሰት ፕሮፓጋንዳ የሐሰት ወታደራዊ ድል የሐሰት ወታደራዊ ተጋድሎ መልቀቅ ነው ወደ ህዝቡ መሬት ላይ የሌለ ስለዚህ ይሄንን ደግሞ እንዴት ነው ማሸነፍ የሚቻለው የስነልቦና ጦርነቱ በራሱ ስለዚህ ይሄንን ጦርነት እንዴት ነው ማሸነፍ የምንችለው የሚለው አንዴ ጣላት ማን ነው ምን አይነት ጣላት ነው ጣላት ባህሪው ምንድነው የሚፈልገው ምን አይነት ምግባሮች እኮ የሆኑ ምግባሮች አሉት ቅድም ያነሳቸው አሉ ውጊያው የአንድ ፍሮንት ወይም ፊባ የምንለው አይደለም ውጊያው በጣም ዘርፈ ብዙ የሆነ ውጊያ ነው በዚህ ዘርፈ ብዙ ውጊያ ደግሞ ተጋላጭ የሆኑት ቅድም ፕሮፌሰር ሲያነሱት የነበራል ተጋላጭ የሆኑት ታርጌቶች በሙሉ እነሱ ላይ በጣም ሲንክሮናይዝድ እያደረገ ሳይመልቲኒየስሊ ጥቃት መሰንዘር ነው ስለዚህ ለዛ እያንዳንዱ ሰው ዘብ መቆም ወታደር መሆን ይሄ የዜግነት ግዴታ አለበት በዚህ ኢንፎርሜሽን ወርፌር ላይ ያለውን ደግሞ በምናይበት ጊዜ ጠላት ማን ነው በትክክለኛ መታወቅ አለበት ጠላት መሰረቱ ስሪቱ የሐሰት ፕሮፓጋንዳ ነው ስሪቱ ሐሰተኛ የሆኑ መሬት ላይ የሌለ ወታደራዊ ድሎችን አስመዘገብኩ ድሎችን እንዲያደረግ ጦርነትን እኔ ሰርቼ እኔ ነኝ የሚጨርሰው በአፍሪካ ውስጥ እኔ ብቸኛው ነኝ የሚል ትርክቶች የሐሰት ትርክቶች ነው ያሉት ስለዚህ ይህንን ጠላትን በደንብ አድርጎ ማወቅ ይጠይቃል ካወቅነው ጠላትን ያወቅን ማለት ለማሸነፍ ብዙ ርቀት ሄደናል ስለዚህ ከዛኛው ከህዋት መንደር የሚሰነዘረውን የኢንፎርሜሽን ወርፌር መገደብ ይቻላል ሌላኛው ግን በስትራክቸር ላይ የተቀመጡ መንግስታዊ የሆኑ አደረጃጀቶች አሉ እነዚህ መንግስታዊ የሆኑ አደረጃጀቶች ትክክለኛ ኢንፎርሜሽን የሚሰጥባቸው ፕላትፎርሞች ናቸው ህዝቡ ወይም ኢትዮጵያዊ እንደ ኢትዮጵያዊነቱ የት ነው ትክክለኛ የሆነ መረጃ ማግኘት የሚችለው ከትክክለኛው ቦታ ላይ ማግኘት ይችላል ሁለተኛ ጦርነት በሚሰራበት ጊዜ ወይም ወደ ጦርነት በምንገባበት ጊዜ ጦርነት የራሱ የሆነ አካሄድ አለው ጦርነት በቅድ ይመራል ጦርነት በመሪ ይመራል ጦርነት በጊዜና በተመረጠ ቦታ ላይ ይመራል ይሄ ደግሞ ባለቤት አለው የግንባሩን ውጊያ በተመለከተ ማለት ነው ያ ባለቤቱ መከላከያ ነው መከላከያ በሚያስፈልገው ጊዜ በተፈላጊ ሰዓትና በተፈላጊ ቦታ ላይ
ትክክለኛውን ኢንፎርሜሽን ለህዝብ ያደርሳል። ስለዚህ ህዝቡ ማወቅ ያለበት ነገር ጦርነት በሶሻል ሚዲያዎች አጣቀደው አትመራው አትጨርሰው። ስለዚህ ህዝቡ እውነቱ የት ነው ያለው? ሌላኛው ደግሞ ይሄ ሀገርን የማስቀጠል ጉዳይ ነው፣ የህልውና ጉዳይ ነው፣ ትውልድን የማሻገር ጉዳይ ነው። እነኚህ ነገሮች በትክክለኛ መንገድ ማየትና ከእያንዳንዱ ዜጋ የሚጠበቀውን ሚና የመጫወት ሁሉም ባለበት መዝመት ይችላል የሚል ሐሳብ ቅድም አቀረበህ ነበር። ኮሎኔል ቅድም ሲያነሱ ዘመቻው የግንባርም የመሰረተ ልማትም የኢኮኖሚ ማህበራዊ ግንኙነትም ማውደምና የሐሰት ፕሮፖጋንዳ ነው ብለዋል። ስለዚህ ሙሉ ኢትዮጵያውያን የትም ቦታ ሆነው መዝመት ይችላሉ፣ ለሀገራዊ ጥሪው ምላሽ መስጠት ይችላሉ የሚል ሐሳብ እርስዎ ካነሱ እንዴት ነው ይህን ማድረግ ያለበት በተግባር? ሀገር ሲገነባ እንግዲህ የሁሉም አስተዋጽኦ አንድ ላይ ተደምሮ ነው ሀገር የሚገነባው የሚያድገው። በተቃራኒው ደግሞ አንድ ወገን ተነስቶ ሀገርን ፍርስርሱን ሊያወጣው ይችላል። ሀገር እናድን ከተባለ ደግሞ ሀገር የሚድነው ሁሉም በሚያደርገው አስተዋጽኦ ነው። በተለይ ቅድም እንደተናገርኩት እንዳሁን ያለ ፈታኝና ሁለንተናዊ የሆነ እንትን አስቸጋሪ ቤት መልሼ ቤት በኩል ላጥቃ አንዱን ስታከሽፍበት ሌላ ቦታ ላይ እንደገና ስር የሚሰድበት ፈታኝ ወቅት ነው። ያ ማለት የኢትዮጵያ ህልውና እንደው ዝም ብሎ ተንጠልጥሎ የተቀመጠና ነገ የሚፈረካከስ አይደለም፣ በጭራሽ ያ ሊሆን የሚችል አይደለም። የኢትዮጵያ ህልውና በህዝቦቿ ባላቸው መስተጋብር ተሰርቶ ዳብሮ 27 ዓመት ቢሞከርም አልፈርስ ያለ ነው። ያ ህልውና አለ። ግን አሁን ምንድነው ጊዜያችንን ዘመናችንን ስንወስደው አንደኛ ቴክኖሎጂው አለ እዛው እጃችን ላይ አለ። ጠላት ግንባር ላይ ሆኖ አይደለም ያጠቃኝ፣ እዚህ እጄ ላይ በያዝኩት አፓራተስ ያጠቃኛል፣ የውሸት መረጃ ይሰጠኛል፣ ያደናብረኛል፣ እንድጠራጠር ያደርገኛል። ሌላው ያሉትን እንትን ብሎ በውጭ ያለውን ሞቢላይዝ ያደርጋል፣ ደጅ ያለውን የእሱን ደጋፊ የትግራይ ተወላጅም ይሁን ወይንም ደግሞ እንዲሁ በሀሳብና በሌላ ግንኙነት ያለውን። ተቋማት ላይ ብዙ ብዙ መዝረክረኮች አሉ። ምክንያቱም አብዛኛዎቹን ተቋማት ስንወስደው ህወሓት መቼም ህዋስ ያላቋቋመበት ተቋም የለም በሀገራችን ውስጥ ማለት ነው። እነዛ ተቋማት ውስጥ ላይም በጣም ስራቸውን አክብረው የሚሰሩ አሉ። ጣፈንታቸውን ከኢትዮጵያ ህዝብ ጋር አድርገው ደፋ ቀና ብለው ብዙ ይሰራሉ። የዛን ያክል ደግሞ እኩይ ሆኖ መሰናክል የሚፈጥር ምን አለ? በብዙ ተቋሞቻችን እና በብዙ ማህበራዊ ግንኙነታችን እና በገነባናቸው ማህበራት ምንም ምንበል ስምሪት ያለ በብዙ መንገድ በኢኮኖሚው ላይ እንደዚህ ይሆናል። ስለዚህ እያንዳንዱ ቆም ብሎ የዘመተ ዘምቷል ለይቶለታል እኮ እሱ ቁጥሩ ኩራት ነው። እንደውም አታወላውልም የምታደርገውን ታውቃለህ። ግን እያንዳንዱ ኢትዮጵያዊ ዜጋ ይሄ ሁለንተናዊ የሆነ አገርን የማዳን ጥሪ እስከሆነ ድረስ ምንም ፋለመውና ምንም ዋጋው ኃይል ደግሞ ብዙ ዘርፎችን እና ብዙ እንትን ቴንታክሎችን ይዞ የመጣ እስከሆነ ድረስ የቱ ጋ ነው የኔ ሚና፣ የቱ ጋ ነው የኔ አስተዋጽኦ ብሎ ማሰብ መቻል አለበት። ስለዚህ ለዛ ነው እያንዳንዱ ኢትዮጵያዊ ቤቱም ቁጭ አለ፣ ነጋዴም ሆነ አስተማሪም ሆነ ምንም ሆነ የግድ ሊወጣው የሚችለው የየራሱ ሚና አለ። ከዛ አኳያ ያንን አስተዋጽኦ በተለያዩ አካላትን በሚቀርብለት ጥሪ ሊሆን ይችላል፣ ራሱ ከህሊናው አፍልቆም ሊሆን ይችላል፣ ያንን መወጣት መቻል ነው። ለምንድን ነው ይሄን የምናደርገው ከተባለ ነገር ከብዶ ወይም ምን ብሎ አይደለም። ኢትዮጵያን የፈተናት እንደ ህወሓት አይነት የውስጥ ጠንቅ በቅሎ አያውቅም። ቁርጡን የውጭ ወራሪ ይሻላል። ጣሊያን መጥቶ ያን ያክል ሲጨፈጭፍ የካቲት 12 እስከ 14 ቀን 30 ሺህ ሰው ሲፈጅ እኮ ሪዝን አለው እኮ በሱ ነጭ ነን እንበልጣለን፣ ስለዚህ እኛ መገዛት አለባቸው ነው። ይሄ ግን ከህዝብህ ከባህልህ ከታሪክህ ካፈርህ ፈልቆ የራስ ጠንቅ ነው የሆነው። የታጠቀው ደግሞ ያሱ ቅኝ ገዢ ይዞት የመጣውን አስተሳሰብ ነው።
ህዝብ አንድ እንዳይሆን ህዝብ ህብረት እንዳይኖር ታሪክ ታሪክ አይደለም ያሰት ታሪክ መፈብረክ ይሄ ቅኝ ገዢ የታጠቀው የፖለቲካ ሐሳብ ነው ህዋትም የታጠቀው ይሄን ነው የታጠቀው ሐሳብ ሲነዛ የነበረ ነገር የፖለቲካ ፕሮግራሙ ራዩ ምን ሁሉ ኢትዮጵያ እንዳትኖር ነው ትልቁ ፍላጎቱ ሰው ለኢትዮጵያ ማልጠቀመም ለትግራይ ህዝብ ማልጠቀመም የበለጠ የትግራይን ህዝብ ያን ገነት የነበረ ቦታ ወደ ገሃነምነት ቀየረው ይሄ ከሆነ ምንድነው መሆን ያለበት ወታደራዊ ድል አሁን ኢትዮጵያ የመጣባትን ማንኛውንም ኃይል አሸንፋት አቃለች የጊዜ ጉዳይ ነው ያ 5 አመት እንኳን ስንት ውጊያ ተደርጎ ከአዲስ አበባ ገና ወጣ ብሎ ማነው ወልመራና ደርፈታ ሲደርስ ይመጣ ነበር ጣሊያን ኤረር ላይ ይመጣ ነበር አልተሳካለትም አሁንም ምንድነው በወታደራዊ ኃይል የማሸነፉ ነገር ኢትዮጵያውያን ማንንም በዚህ የሚችል የለም አልባት ኮሎኔልም እንደው እንትን ሊገልጹት ይችላሉ በዚህ ለወታደራዊ ነገር አገሪቱ ምንም እንትን ተናደለም ያኖረንም ይሄ ነው ኩራታችንም ነው ጀግንነታችን አንድ የሀገራችን እሴትም ነው ግን ህዋሃት ምንድነው መሆን ያለበት ከነ ፖለቲካ አስተሳሰቡ መደምሰስ መቻል አለበት መቀበር መቻል አለበት ያመጣው የፖለቲካ ሐሳብ ኢትዮጵያን አፍርሷል አልበጀም ኢትዮጵያን አናክሷል ስለዚህ እንዶ ትልቁ ነገር ይሄ አገር የማዳን ጥሪ ሲባል እንዶ መቋጫው መሆን ያለበት ምንድነው የህዋሃት የፖለቲካ አስተሳሰብ ጭራሹኑ ከሀገራችን መጥፋት አለበት ለትግራይም ጠንቅ ነው ለኢትዮጵያም ጠንቅ ነው አልፎ ተርፎ ለጎረቤትም ጠንቅ ነው ኮሎኔል